እንኳን ደህና ቆየኸኝ። ስሜ ወይዘሮ ሶፊያ ይማም እባላለሁ። ያው ሴሚናሩን ያወቅኩት ዩቲዩብ ላይ ነው። ከባለፈው አመት ጀምሮ ሙስ አንድ አመት አካባቢ ቀድሞ የነበሩትን የተለቀቁትንም ጨምሮ ሁሉንም በሚባል ደረጃ በቪዲዮ እከታተለው ነበርና አስታውሳለሁ። የመጀመሪያውን ቪዲዮ የምትጠቀመውን ቃላቶችህን ምረጥ የሚለው ስለ ወርድ ነው እና አዋሳ ለስራ ሄጄ እና በጣም ነበር ያስፈራኝ። በቃ እንዲህ ፊቴ ላይ ሆኖ ለእኔ የሚናገር እስኪመስለኝ ድረስ ነው ያዳመጥኩትና ኦልሞስት ቪዲዮዎችን 90% ወይም ከዛ በላይ የሚሆኑትን ተከታትያቸዋለሁ እና እዛም ላይ በማገኛቸው ትምህርቶች ራሴ ላይ ፕራክቲስ እያደረኩኝ የተወሰነ መሻሻሎች ነበረኝ። አሁን ደግሞ ክረምቱን በአካል ሄጄ ልማር ብዬ ነው የመጣሁት። የመጣሁትም ከክፍለ ሀገር ጂንካ። ጂንካ ከአዲስ አበባ 700 ኪሎ ሜትር አካባቢ ነው። ለዚሁ ትምህርት ብዬ ነው። ያው ልጆች ትምህርት ሲጨርሱ እረፍት ልጆቼን ይዤ፣ ሶስት ልጆች አሉን፣ ልጆቼን ይዤ ነው የመጣሁት። ጤና ባለሙያ ነኝ። ብዙ አመት ከ10 አመት በላይ ሆስፒታል ሰርቻለሁ። አሁን ላይ ደግሞ ደም ባንክ ነው የምሰራው፣ ጂንካ ላይ ማለት ነው። እረፍት ሞልቼ ነው የመጣሁት። ትምህርቱ ጥሩ ነው በጣም ግን በጣም አጠረብኝ። እንደው ትናንት የጀመርኩ ነው የመሰለኝ። በጣም ጥሩ ነው፣ ብዙ ነገር አግኝቼበታለሁ። እኔ የምሰራው የቤት ስራ ደግሞ ብዙ ሆኖ አግኝቼዋለሁኝ። ያው ተግዳሮቶቼ ናቸው የምላቸውን ነገሮች እንዴት አድርጌ እንደማልፋቸው እንዴት እንደምወጣቸው አስብ ነበርና ለዛም የሚሆኑ ቴክኒኮችን አግኝቼበታለሁኝ። ያሻሻልኳቸው ነገሮችም አሉ። በተለይ ያለፉ ስሜቶችን ማስተካከል የሚለው ላይ ያስተካከልኳቸውም አሉ። ሌሎችም ገና የተነሱ አሉ። ያው እነሱን እንዴት አድርጌ እንደማስተካከል ጥሩ ትምህርት አግኝቼበታለሁ። ደስ ብሎኛል። በጣም ፊዚካሉ በጣም ልዩነት አለው። እንዲህ ስሜቱ ኢነርጂው ምናምን የሆነ ከፍ ያደርግሃል እና ልዩነት አለው ከኦንላይኑ በጣም በተሻለ። ያው ፊዚካሊ መጥቶ መማሩ በጣም ስሜት ይሰጣል፣ አንተም ደግሞ ከፍ ያለ ዋጋ ትሰጠዋለህ እና በክላስ መማሩ በጣም የተሻለ ነው። እኔ በዋነኛነት ስሜቶቼን መረዳት ስሜቶቼን ማስተካከል ናቸው የኔ ወርዚ አይዲያ የምላቸው። ብዙም አሁን ይሄ ስለ ገንዘብ ስለ ምናምን አስቤ አላቅም። እንዳልኩ የመንግስት ሰራተኛ ነኝ፣ አልሐምዱሊላህ ማለት መሰረታዊ ነገር አጥቼ አላቅም። ግን ገንዘብ ለምን እንደሆነ አላቅም፣ በጣም እንዳለኝ ምናምን ነው የሚሰማኝ። ግን በቃ የስሜት ጥራት፣ የውስጥ ደስታ፣ እውነተኛ ማንነት፣ በቃ ሰው ምንድን ነው፣ ሰላም በቃ ሰላም የሚገኘው በምንድን ነው የሚለውን ነገር ማወቅና በዛ ውስጥ መኖር ነው የምፈልገው። ያንን ደግሞ ለማምጣት ያው ስሜቶቼን አሉታዊ ስሜቶቼን በመረዳት የአዌርነስ አክሴፕታንስ ኤክስፒሪየንስ የሚለውን ቴክኒክ ላይ እሱ ላይ ጥሩ ነገር አግኝቼበታለሁኝ። ሌላው ደግሞ በጣም በቃ የገረመኝ የሁሉ የውጤቶቻችን መንስኤ እኛና እኛ ብቻ መሆናችን እሱ በቃ በጣም ወደ ማንም ሰው ማሳበብ እንደሌለብኝ በህይወቴ ላይ በሚገጥሙኝ ተግዳሮቶች ሁሉ ውስጤን መፈተሽ እንዳለብኝ ውስጤ ላይ መጥቼ ማስተካከል እንዳለብኝ ይህንን በቃ በጣም ትምህርት ወስጄበታለሁ። ኃላፊነትም ወስጄበታለሁ። በፊትም ኃላፊነት የሚወስድ ማንነት ያለኝ ሰው ነኝ፣ ግን ኃላፊነቴ የነበረው በውጭው ነገር ነው፣ ዝም ብዬ ስራን በማስተካከል ምናምን በቃ። ግን በውስጤ ላይ ኃላፊነት መውሰድን በጣም ተምሬበታለሁ። ሰዎች በቃ በተለይ ያው ሁሉ ነገር የሚሰራው ልጅነታችን ላይ እንደሆነ እኔም አሁን ላሉት ውጤቶቼ
አስተዳደጌ እንደሆነ በጣም አውቄያለሁ። የማስተካከሉ ስራ ገና ብዙ ቢቀረኝም በጣም እኔ አሁን እንደ ቪዥን ብዬ የማስበው ወላጆች በቃ ፈጣሪ የሰጣቸውን ስነ ልቦና በትክክል በመጠቀም ልጆችን በደስታ በፍቅር እንዲህ በሰላም ደስተኛ የሆኑ ልጆችን በማሳደግ ምርታማ ዜጋ መፍጠር ላይ እና በቃ ሰው ተፈጥሮውን እንዲረዳ ማንነቱን እንዲያውቅ ከዛ በኋላ ያው ትግሉ ከራሱ ጋር ብቻ አድርጎ ያው ሰው ህይወቱን እንዲለውጥ ነው መመክረው። ፋሚሊ ኮች መሆን ነው በጣም የምፈልገው። ቤተሰብ ላይ መስራት የምፈልገው ደግሞ እንዳልኩ በቃ ደስተኛ ልጆች ምርታማ ዜጋ ለማፍራት ወላጆች ማንነታቸውን አውቀው ኃላፊነታቸውን ተወጥተው ብቁ ልጆችን እንዲያሳድጉ ፋሚሊ ኮች መሆን ነው የምፈልገው። እኔም አመሰግናለሁ።